ወልድ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናታችን የእመ ቤታችን የንጽተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ወዳጆች እንደምን አደራችሁ አሜን የአምላካችን የእግዚአብሔር ስም ከእናታችን ከእመቤታችን ቤታችን ከቅድስ ድንግል ማርያም ጋር ስሙ ዛሬም ዘወትርም የተመሰገነ ይሁን የሚያስተምር እግዚአብሔር ነው የሚመክርም እግዚአብሔር ነው የሚገስጽም እግዚአብሔር ነው እኛ ዘወትር በእናንተ ፊት ለፊት ቆመን የምንናገር የእግዚአብሔር እቃዎች ነን እግዚአብሔር አምላክ በቃው ተጠቅሞ ሊመክር የፈለገውን ሊያስተምር የፈለገውን በእኔ አስተላልፍ ዘንድ ለእኔ ሚስጥርና ጥበቡን ለእናንተ ደግሞ ሰሚ አስተዋይ ልቦና ይስጠን ይስጣችሁ እንግዲህ እንደ እግዚአብሔር ፈቃድ በዛሬው ውለት የምንነጋገርበት የትምህርታችን ርእስ የሚሆነው በዮሐንስ ወንጌል ምዕራፍ አምስት ከቁጥር አንድ እስከ ሀያ አምስት ያለውን ቃል እናነባለን የትምህርታችን መንሻ የሚሆነው ልትድን ትወዳለህን ይላል ይህንን ቃል የምናገኘው በዮሐንስ ወንጌል ምዕራፍ አምስት ቁጥር ስድስት ነው ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው የተናገረውም ለሰላሳ ስምንት ዓመት ያህክል በዶዌ ዳኛ በአልጋ ቁራኛ ተይዞ በሕመም በሥቃይ ሲሰቃይ ለኖረው መጻጉ ለሚባለው በሽተኛ ነው እንግዲህ የእግዚአብሔር ቤተሰቦች ይህንን ዕለት ቤተ ክርስቲያናችን በቅዱስ ያሬድ ምክንያት መጻጉ ብላ ትጠራዋለች ቅዱስ ያሬድም ይህንን ከአብይ ጾም ያሉትን ስምንት ሳምንታት እያንዳንዳቸው ከመጀመሪያው እስከ መጨረሻው ድረስ የሳምንታቱን ዕለታት ስያሜ በመስጠት አራተኛውን ሳምንት መጻጉ ብላ እንድትጠራው በጾመ ድጓ በሚባለው የዜማ መጻሕፍት ላይ ተጠቅሶ እናገኛዋለን ስለዚህ አምላካችን መዳንያታችን ኢየሱስ ክርስቶስ ይህንን ዕለት ያዳነበት የፈወሰበትን ዕለት ምክንያት በማድረግ ቤተ ክርስቲያናችን የምታስተላልፍልን መልእክት የመዳን ቀን ራሳችን ወደ እግዚአብሔር የምናቀርብበት ቀን ውስጣችን የምንመለከትበት ቀንም እንዲሆን እንድናስበውም ጭምር ነው እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከእመቤታችን ከቅድስት ድንግል ማርያም በስጋ ተወልዶ በ ሦስት ዘመኑ በቀራኔው አደባባይ ተሰቅሎ በሞቱ ሕያውነትን እስካደለበት ዕለት ያስተማረበት በሦስት ዐይነት መንገድ የሰው ልጆችን አስተምሯል በሕይወቱ በትምህርቱ በተአምራቱ የዛሬው ዕለት እኔና እናንተ ዛሬ የምንነጋገርበት የምንማማርበት ዕለቱንም ምክንያት አድርገን የምናስታውስበት በተአምራቱ አምላካችን መዳን ያለም ኢየሱስ ክርስቶስ ካስተማረው ትምህርት ካስተማረበት መንገድ አንዱ በሆነው የተአምራቱን ነገር በማንሳት ነው እንግዲህ ቅዱስ ያሬድ የቤተ ክርስቲያናችን የዜማ ደራሲ ኢትዮጵያ እንደ ሀገር ከፍ ብላ እንድትታወቅ የራሷ ዜማ እንዲኖራት ያደረገ ታላቅ የምን የመመኪያችን የመመቻችን ዘውድ የሆነው ቅዱስ ያሬድ ዜማ ሲደርስልን ይህንን ደግሞ የአብይ ጾምን ዕለታት ሳምንታቱን ስያሜ ሰይሞ መጻጉ ብሎ ሲጠራው ሰዎች የዳኑበት አምላኩ አዳም የአዳም ፈጣሪው የእግዚአብሔር ልጅ መድኃን ዓለም ኢየሱስ ክርስቶስ የሰውን ልጆች በስጋ ስቃይ በመከራ ውስጥ የኖሩበትን ያዳነበትን በተለያየ ጊዜ በተለያየ ሰዓት ይህንን ቀን በማሰብ ቅዱስ ያሬድ የተለያዩ ዜማዎችን ደርሶላቸዋል በመጽሐፍ ቅዱስ የምናገኛቸው አምላካችን መዳን ያለም ኢየሱስ ክርስቶስ ከፈወሳቸው ሰዎች መካከል በማቴዎስ ወንጌል ምዕራፍ 8 ቁጥር 15 ላይ የመቶ አለቃውን ልጅ ስለ መፈወሱ ቅዱስ ያሬድ በዜማ ደርሶለታል በማቴዎስ ወንጌል ምዕራፍ 2 ቁጥር 29 ላይ ሁለት ለዘመናት አይን ብርሃን አጥተው በብርሃን እጦት ተቸግረው እጆቻቸውን ለሰው ለምጽዋት ዘርግተው ይኖሩ የነበሩ በኢያሪኮ ጎዳና ተቀምጠው የሚለምኑትን ያዳነበት በዚህ እለት በሰንበት ቀንም ነበር ዮሐንስ ወንጌል ምዕራፍ 9 ቁጥር 9 ላይ በሰንበት እንግዲህ በምራቁ ከመሬት እንትፍ ብሎ ጭቃ አድርጎ አይኑን ቀብቶ ሂደህ በሰሊሆም ታጠብሎ ያዳነው በሰንበት ቀን ነበረ በማርቆስ ወንጌል ምዕራፍ ሁለት ቁጥር ሶስት የምናገኘው አንድ በሽተኛ ወገኖቹ ዘመዶቹ ከጌታችን ከአምላካችን ከመዳን ዓለም ከኢየሱስ ክርስቶስ ፊት አቅርበው እንዲፈወስላቸው ወደው ጣራውን በስተው ያስገቡት ያዳነው በሰንበት ቀን ነበረ እንግዲህ አምላካችን መዳን ያለም ኢየሱስ ክርስቶስ በሰንበት ቀን ብዙ ተአምራትን እንዳደረገ ብዙ የመዳን ሥራ እንደ ሠራ ለዚህም መታሰቢያ ይሆን ዘንድ ቅዱስ ያሬድም በዜማ ደርሶለት እንመለከታለን አምላካችን መዳን ያለም ኢየሱስ ክርስቶስ ለዘመናት ተቸግሮ የነበረውን መጻጉን ቀርቦ እንዲህ አለው ልትድን ትወዳለህን አለው መዳን ትፈልጋለህን አለው ይቺ በቤተ ቤተሳሄ ሌሏት አልበግዝ የምረት የይቅርታ ቤት ማለት ነው እንግዲህ ቅድም እንዳነበብ ነው የወንጌል ክፍል አምስት መመላለሻ በር ነበራት እንግዲህ በዚህች በር አቅም ያለው ሰው ዘመድ ያለው ሰው በአምስቱ በሮች በአንዱ በር ገብቶ ይፈወሳል ይድናል ከማናቸውም ካለበት ዶ ሁሉ ፈውስን ያገኛል የጌታ መልአክ የሚወርደው ውሃውን ለመባረክ ነበረ የጌታ መልአክ የሚወርደው ውሃውን ለመቀደስ ነበረ የጌታ መልአክ እንግዲህ መጥቶ ውሃውን ሲባርከው ውሃውን ሲፈውሰው ከዛ ከማናቸውም ደዌ ያለበት ማንኛውም ሰው በሽታ ያለበት ይፈወስ ነበረ ይህንን የሚባርከው አባቶቻችን እንዳስተማሩን እንደ ነገሩን መጋቤ ብሉይ ቅዱስ ሚካኤል ነበረ ይገርጹልናል እንግዲህ በዚህ የወንጌል ክፍል ላይ እንደምንመለከተው ከማናቸውም ደዌ የሚፈወሰው ሰው ያለው ቀድሞ የገባ አንድ ሰው ነበረ ለምንድነው ማዳን ካለ አንድ ሰው ብቻ የሚድነው ለምን ብዙዎች በዛ በዙሪያው የተቀመጡ መፈወስ አልቻሉም ለምን ብዙ ሰዎች መዳን አልቻሉም አባቶቻችን ሲያስተምሩ አንድ ብቻ የሚፈወሰው እስራኤላውያን ድሮ ተአምራት የእግዚአብሔር ማዳን በብዙ ነበረ ዛሬ በእኛ ዘመን ጠፋ ቀረ እንዳይሉ ፍጹም ተስፋ እንዳይቆርጡ የእግዚአብሔር ልጅ መዳን ያለም ኢየሱስ ክርስቶስ በሥጋ ተገልጦ የሰውን ልጅ እስከሚያድነው ፍጹም ድህነትን! የነፍስ ድነትን እስከሚሰጥበት ድረስ ምልክት የሆናቸው ዘንድ አንድ ሰው የገባ ይድን ነበረ ተስፋ እንዲያደርጉ በተስፋ እንዲኖሩ ነበረ እንግዲህ ከላይ የምንድንበትን የአምላካችን የመዳን ያለም የኢየሱስ ክርስቶስን የሚመጣበትን ዘመን ሰው ሁሉ በተስፋ ጠብቆ ዘመድ ያለው ሰው ወገን ያለው ሰው ብቻ የሚፈወስበት ሳይሆን ያመነ ሁሉ ወደ እርሱ በእምነት የቀረበ ሁሉ መዳን ትፈልጋለህ ተብሎ ለተጠየቀ ሁሉ ከማናቸውም ካለበት ችግር ካለበት ስቃይ እንዲድን የኢየሱስ ክርስቶስን መምጣትም ተስፋ እንዲያደርጉ ነበረ ነገር ግን አምላካችን መዳን ያለም ኢየሱስ ክርስቶስ በአንድ ሰው ብቻ ገብቶ የማዳን ብቻ ሳይሆን ላመነበት ሁሉ ለፈለገው ሁሉ ለወደደው ሁሉ ድህነትን እንደሚሰጥ ያጠይቅ ዘንድ ነው ይህንን ድህነት ተስፋ አድርገው እንዲጠብቁ ነው ለ ስምንት ዓመት በደዌ ለኖረው ሰው አምላካችን መዳን ያለም ኢየሱስ ክርስቶስ ይህን ጥያቄ ጠየቀው ልትድን ትወዳለህን አለው ምን አይነት ጥያቄ ነው እንኳን አምላካችን መዳን ያለም ኢየሱስ ክርስቶስ ማንም ተራሰው የዚህን ሰው ችግር የሚረዳ ሰው መዳኑን ለምን ጠየቀው እንዲህ አይነት ጥያቄ ልናነሳ እንችላለን ሌላ ተራሰው ሁሉ የሚያውቀውን ችግር እያወቀ ለምን አምላካችን መዳን ያለም ኢየሱስ ክርስቶስ መዳን ትፈልጋለህን ልትድን ትወዳለህን ብሎ ጠየቀው አምላካችን መዳን ያለም ኢየሱስ ክርስቶስ ይህንን ሰው ለ ስምንት ዓመት ሙሉ ተቸግሮ በስቃይ እንደኖረ ያውቃል እንኳን እሱ ሌላው ሰው ሁሉ ያውቃል እውነት ነው አምላካችን መዳን ያለም ኢየሱስ ክርስቶስ ልብንና ኩላሊትን የሚመረምር አምላክ ነው ነገር ግን ይህንን ጠየቀ አስጨናቂ ዘመናትን አሳልፎ ነበረ ዛሬ አይደለም ስምንት ዓመት አንድ ሰዓት በራስ ምታት መታመም አንድ ሰዓት በሁርድ ቁርጠት መታመም አንድ ስጋ አንድ ሰዓት በስጋችን ላይ አንዳች ደዌ ባደረብን ሰዓት ምን ያክል እንደምንሰቃይ ሁላችንም የምናቀው ነገር ነው ታሞ የነበረ ሰው ይሄ ችግር ደርሶበት የነበረ ሰው በሰው ላይ ምን ያክል አቅማችን ምን እንደሆነ የምናቀው ነገር ነው ነገር ግን አምላካችን መዳን ያለም ኢየሱስ ክርስቶስ መዳን ትፈልጋለህን ልትድን ትወዳለህን ብሎ ሲጠይቀው የጠየቀበት ዋናው ምክንያት እንዲሁ ቢያድ ነው አይ እኔ ሳልፈልግ በራሱ ፈቃድ በራሱ ጥያቄ ራሱ ፈወሰኝ እንጂ እኔ ጠይቆኝ አይደለም በራሱ ፈቃድ ብቻ ነው ያዳነኝ ብሎ እንዳይናገር ምክንያት እንዳይሆነው ነው እንግዲህ በአይል የሚታይ ችግር ያለበት መጻጉ ተጠየቀ ሳይጠይቅ ቢፈውሰው በመጀመሪያ ከተከሳሽነት ነፃ እንዲወጣ ይህም ሰው ደግሞ ከሳሽ እንዳይሆን በኋላ ምንዝቅ ብለን የምንመለከተው ዳግመኛ ኀጢአት እንዳትሰራ ብሎታል ዳግመኛ ከዚህ የከፋ በደል እንዳይገጥምህ ተጠንቀቅ ብሎታል መዳን ትፈልጋለህ ሲለው አዎ ጌታ ሆይ እኔ ሰው የለኝም ችግር አለብኝ የሰው ረሀብተኛ ነኝ የሰው ችግረኛ ነኝ የዘመድ የወገን ችግረኛ ነኝ የእግዚአብሔር መልአክ ጠበሉን መጥቶ ባናወጠው ሰዓት የሚገባው ጉልበት ያለው ነው የሚገባው የሚፈወሰው የሚድነው ነው ዘመድ ያለው ነው ዘመድ የለኝም አለው አምላካችን መዳን ያለም ኢየሱስ ክርስቶስም ይህንን ጥያቄውን የመለሰለት ባልጠበቀውና ባላሰበው መንገድ ነበረ ተነሳና አልጋህን ተሸክመ ሂድ እንደ ሌላ ሰው ከአጠገቡ የነበሩትን ሌሎቹን ደቀ መዛሙርት በሉ እናንተ ጉልበት አላችሁ አቅም አላችሁ ይህ ሰው ደግሞ አቅም የለውምና ከዚህ ነገር ነፃ መውጣት የሚችለው ባህር ውስጥ ጠበል ውስጥ ሲገባ ነውና ባካችሁ እንድታስገቡት ብሎ ትእዛዝም አልሰጠለትም በዙሪያው ከአምስት ገበያ ህዝብ በላይ ይከተለው ነበረ ከዛ ሁሉ ህዝብ ለዚህ ሰው የሚሆነው የሚረዳው ሰው አላዘዘለትም ነበረ እንደገናም ደግሞ ራሱም በዘመኑ ዕድሜውም 33 አመትም በመሆኑ እርሱን ተሸክሞ በስጋ ወደ ጠበሉ ማድረስም ይችል ነበረ ይህንን ግን አላደረገም ያለው ምንድን ነው ተነሳና አልጋህን ተሸክመ ሂድ ከዚህ በፊት በጠበሉ የሚድኑ ሰዎች ከዚህ በፊት በጠበሉ የሚፈወሱ ሰዎች ከጠበሉ በመግባት ነበረ ሰውም ማስገባቸው በጉልበታቸውም ራሳቸው ገቡ የሚድኑት የእግዚአብሔር መልአክ ጠበሉን ባሕሩን መቶ ባናወጸው ጊዜ ከዛ በኋላ ቀድሞ የገባ በመጀመሪያ የገባ ሰው ነበር የሚድ ነው ነገር ግን ኢየሱስ ክርስቶስ ምን አለው ተነሳና አልጋህን ተሸክመህ ሂድ ለምን ለምን አልጋህን ተሸክመህ ሂድ አለው ይህንን እንመለስበታለን እንግዲህ በዚያ ዘመን ያመነ ሳይሆን ዘመድ? ዘመድ ያለው የሚድንበት ዘመን ነበረ በእምነት የሚዳንበት በአዲስ ኪዳን የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በእምነት ያመነበት ባለበት ቦታ ሁሉ የጠየቀው ድህነትን ያገኛል ተነስ አልጋህን ተሸክመ ሂድ አምላካችን እንዲህ ያለበት ምክንያት በቃሉ ብቻ የፈወሰበት ምክንያት ምታት አለመሆኑን ያሳወቅ ዘንድ ነው ከዚህ በፊት ተቸግሮ ኖሯል ሰው ሁሉ ችግሩን ያውቅለታል ስምንት ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ ተይዞ መኖሩን ሁሉ ያውቃል ነገር ግን አልጋውን እንዲሸከም ተነሳና አልጋህን ተሸክመ ሄድ ሲለው ምታት አለ መሆኑን እውነተኛ ድነት መሆኑን ፈውሱ እውነተኛ ፈውስ መሆኑን ያሳይ ዘንድ ነው ሌላው ደግሞ ዘመድ ወገን የሌለው ጌታችን በሁሉም ያለ በመሆኑ በጠየቀው ባመለከተ ሰዓት በጠየቀ ሰዓት በቃሉ እንደሚፈወስ ሊያረጋግጥልን ስለወደደ ነው አሁን ባለንበት ቦታ ሆነን ወገን የሌለው ሰው ዘመድ የሌለው ሰው ካለበት ከማንኛውም ደዌ ቢሆን የኀጢአትም ደዌ ቢሆን አምላኬ እግዚአብሔር ሆይ መድኃኒቴ እግዚአብሔር ሆይ እባክን ከዚህ ኀጢአት ሰውረኝ ፈውሰኝ ብለን ራሳችን በንስሐ የምንመለስበትን የምንፈወስበትን መንገድ አሁን እርሱ አመቻችቶልናል በሁሉ ያለ በመሆኑ ምክንያት በቃሉ እንደምንድን በቃሉ እንደምንፈወስ አምላካችን ሲያስተምረን ነው ስለዚህ ለ ስምንት ዓመት ሙሉ በደዌ ዳኛ ባልጋ ቁራኛ ተይዞ ለነበረው ሰው ከዚህ የበለጠ እንዳይገጥምህ ተጠንቀቅ አለው እንግዲህ እንዲጠነቀቅ አስተዋጽኦ በሕይወቱ እንዲያደርግ ምክር ሰጠው ከዚህ በፊት ይህ በሽታ የገጠመ የነበረው በምን ምክንያት ነበረ በኃጢአት ምክንያት የመጣበት በሽታ እንደሆነ አባቶቻችን ያስተምራሉ ነገር ግን ከዚህ የባሰ ነገር እንዳይገጥምህ ተጠንቀቅ ምንድነው የባሰው ነገር ስምንት ዓመት ሙሉ በደዳኛ ባልጋ ቁራኛ ተይዞ የነበረ ሰው ስቃዩ የነበረው በስጋ ነበረ ነገር ግን አሁን በህይወትህ ስጋህንም ነፍስህንም ወደ ሲኦል በአንድ ላይ እንዳታወርድ ከዚህ የባሰ ኃጢአት እንዳይገጥምህ ተጠንቀቃለው አስተውሎ እንዲራመድ አስተውሎ ራሱን እንዲመለከት ወደ ልቡ እንዲመለስ ትምህርት ሰጠው ሰላሳ ስምንት ዓመት ሙሉ ግን ተቸግሮ ነበረ ሰላሳ ስምንት ዓመት ሙሉ ግን ተሰቃይቶ ነበረ ዘመድ ሁሉ ይህንን ሰው ጠልችቶት ነበረ አሳማምኝ ሁሉ አትውት ነበረ መቼም ሰው ያለ ሰው አልተፈጠረም ያለ ዘመድ አይኖርም ነገር ግን ዘመዶቹ አሁን ከእርሱ ጋር ያልነበሩት ከእርሱ ጋር ያልሆኑት በማስታመም ችግር ከሱ ርቀውት ነበረ ከሱ ሸሽተውት ነበረ አሁን ግን ኢየሱስ ክርስቶስ ያገኘው ሰው ከጎኑ አይደለም ሰው አብሮት ሆኖ አይደለም ከማንም ሰው ተለይቶ ተገልሎ ሰው ሁሉ አግልሎት ነበረ ሰው ሁሉ አርቆት ነበረ ሰው ሁሉ እሱን ሊረዳው ማንም ፈቃደኛ አልነበረም ነበረ ይህንንም ሲያረጋግጥ እሱ የተናገረው በዚሁ የወንጌል ክፍል ላይ መዳን ትፈልጋለህን ብሎ ሲጠይቀው ጌታ ሆይ ሰው የለኝም የሚረዳኝ የለኝም የሚረዳቸው ያላቸው ሰዎች ደግሞ እንደዳኑ ተፈወሱ አይቷል እሱ ግን አቅም አልነበረውም እሱ ግን ዘመድ አልነበረውም ዘመድ የሆነው ዘንድ ማንም ከጎኑ የቆመለት አልነበረም አሁን ግን አምላካችን ኢየሱስ ክርስቶስ በፊቱ ቆሟል አሁን ግን አምላካችን ኢየሱስ ክርስቶስ ልመናውን ይሰራለት ዘንድ ችግሩን ያቃልለት ነጻነት ሊሰጠው ረፍት ሊሰጠው ከፊቱ ቆሟል መዳን ትፈልጋለህን ልትድን ትወዳለህን አለው የኛ አምላክ አስገድዶ የሚገዛ አምላክ አይደለም የኛ አምላክ አስፈቅዶ የሚገዛ አምላክ ነው በፈቃዳችን ልባችን እንድንሰጠው ይፈልጋል እኛ ራሳችን ወደንና ፈቅደን ፈልገን ወደ አምላካችን ወደ እግዚአብሔር እንድንቀርብ የመዳን ጥሪውን ሁልጊዜ ጊዜ ያስተላልፍልናል ኑ ልጆቼ ይልናል እናንተ ሸክም የከበዳችሁ ወደኔ ነው በማቴዎስ ወንጌል ምዕራፍ አንድ ከቁጥር 1 ጀምሮ በሰፊው እናንተ ተመልከቱት እናንተ ያጣያት ሸክም የከበዳችሁ ወደ እኔኑ ይለናል ሸክሜ ቀሊል ቀንበሬ ልዝም ነው ረፍት ሊሰጠን ነጻነት ሊሰጠን አምላካችን እግዚአብሔር ይጠራናል። ፈቃደኞች ሆነን ልባችን እንድንሰጠው እግዚአብሔር እርሱ ራሱ ይጠይቀናል በምሳሌ 23 26 ላይ ልጅ ሆይ አይኖችህ ቀና መንገዴን ይውደዱ ልብህን ስጠኝ ይለናል ዐይኖችህ ቀና መንገድ ይውደዱ ልብህን ስጠኝ አዎ ፈልገንና ወደን አምነን ወደ እግዚአብሔር እንድንቀርብ አምላካችን እግዚአብሔር ሁል ጊዜ ይጠራናል የምረት እጆቹን ዘርግቶ በፍቅር ዐይኖቹ የሚመለከተ አምላክ እንድንድን ስለሚወድ ነው የእኛን መጥፋት እሱ አይፈልግም የእኛን ሥቃይ እሱ አይፈልግም ምን አለው መዳን ትፈልጋለህን አለው ሁል ጊዜ ይህን ጥያቄ እኔና እናንተን ማምላካችን ዛሬ ይጠይቀናል ብዙ ኃጢአት ዶ ያለብን ብዙ ኃጢአት ሸክም አለብን ስለዚህ ከዚህ የኃጢአት ነጻነት ሊሰጠን የታመነው አምላክ ሁልጊዜ የማዳን ጥሪ ይጠራናል ይጠይቀናል ኑ ይለናል እኛ በመዳን ጉዞ የሰው ልጅ ድርሻ የሚባል ነገር አለ ወገኖቼ ድርሻችን እንወጣ ድርሻችንም ይሄ ነው ማመን ነው ድርሻችን ያለፈው የኀጢአት ዘመን በቃኝ ያለ ልክ በመጠጣት በስካርና በዘፈን ያሳለፍኩት ዘመን በቃ ብለን ወደ እግዚአብሔር እንድንመለስ ያስፈልጋል መዳን ትፈልጋለህ ዛሬ መዳን የማይፈልግ ማን ነው ፈቃደኝነታችን ብቻ ግን አምላካችን እግዚአብሔር ይፈልጋል ስለዚህ አልጋህን ተሸክመ ሂድ ያለበት ዋናው ትልቁ ለዘመናት ተሸክመው የነበረችውን አልጋ ዛሬ በተራዋ ደግሞ እሷ እንድትሸከመው አደረገ ስለዚህ ሰዎች ደግሞ በእሱ መዳን ደስ ሌላቸው ሲገባ በእሱ መፈወስ ደስታቸውን ሊገልጹለት ሲገባ እንኳን ደስ ያለህ ለሰላሳ ስምንት ዓመት ሙሉ ከሰው ተገለህ ነበር ከማኅበራዊ ሕይወት ወጥተህ ነበረ ነገር ግን ዛሬ ሰው አደረገህ መዳን ያለም ኢየሱስ ክርስቶስ የድንግል ማርያም ልጅ ፈወሰህ እንኳን ደስ አለህ ሰው ሁሉ የአንተን ችግር መቅረፍ አልቻለም ነበረ። ሰው ሁሉ የአንተን ችግር መረዳት አልቻለም ነበረ ሰው ሁሉ አንተን መርዳት አልቻለም ነበረ ነገር ግን የድንግል ማርያም ልጅ መዳን ያለም ኢየሱስ ክርስቶስ አንተን ሰማህ አንተን አዳነህ አንተን ፈወሰህ እንኳን ደስ አለህ ማለት ሲገባቸው ኢየሱስ ክርስቶስን ለመክሰስ ተዘጋጁ አይተውት የማያውቁት የተረሳውን ለዘመናት በችግር በብሶት በስቃይ በደዌ ተይዞ የነበረውን ሰው አሁን ግን ጠያቂ ሆኑ አሁን ግን ይከስ ዘንድ እርሱን አዘጋጁት እንዴት በሰንበት ቀን አልጋህን ተሸክመ ሂድ እንዴት ተነሳ ይልሃል የዳንክበት ቀን እኮ ሰንበት ነው ለምን ዳንክ በሰንበት ቀን አሉት የሰንበት ጌታ በሰንበት መልካም ነገር እንዲደረግ ብዙ ቅድም የገለጽኳቸው ተአምራትን ሁሉ ያደረገው አምላካችን መዳን ያለም ኢየሱስ ክርስቶስ ከምንም በላይ ሰውን ያከበረ ባሪያውና በአምሳሉ የፈጠረውን እግዚአብሔር እግዚአብሔር የሰውን ልጆች ከማንም ከምንም በላይ ከፍ አድርጎ ፈጥሯቸዋል አክብሯቸዋል መለኮታዊ ስንፋስም ያለበት ነው ሰው ይህንን ያክል የተከበረ ፍጡር ነው ስለዚህ እነሱ ግን ይጨነቁ የነበረው ለቀዳሚት ሰንበት እንዴት ትሻራለች እንዴት ሰው በዚች ቀን ይድናል እንዴት ሰው በዚች ቀን ከችግሩ ይፈወሳል ከችግሩ እንዴት ይላቀቃል መፋወስ አልነበረብህም መዳን አልነበረብህም ስለዚህ በዚህ ቀን እኮ መዳን የለብህም ነበረ ብለው ጠየቁት ማን ነው ያዳነህ ማን ነው የፈወሰህ ማን ነው አልጋህን እንድትሸከመህ ያደረገህ ይሉት ነበረ አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድሚያ ልንሰጠው የሚገባውን ነገር ቅደም ተከተሉን እንድንጠብቅ ያስተምረናል ሰው መዳን ያለበት ቀን ነው ሰው መፈወስ ያለበት ቀን ነው ሰው ጥሩ መልካም ሥራ ሊሠራበት የሚገባው ቀን ነው ሰንበትን ማክበር ማለት እንዲህ ዐይነት መልካም ነገሮችን እየሰሩ መኖር ነው ከውስጥ የልብ ክፋትን አውጥቶ መጣል ነው ሰንበትን ማክበር ከዚህ በላይ ነው ስለዚህ በሰንበት ቀን የተቸገሩትን መጠየቅ በሰንበት ቀን የታመሙትን መጠየቅ በሰንበት ቀን የታረዙትን መጠየቅ በሰንበት ቀን የታሰሩትን መጠየቅ ነው አምላካችን መዳን ያለም ኢየሱስ ክርስቶስ ያስተማረን ይህን ነው አይሁዳውያን ግን ለክስ ተዘጋጁበት ነገር ግን በሕይወታችን ሰው በራሱ ብዙ ችግር አለበት ቅድሚያ መስጠት የሚገባውን ነገር ትኩረት አይሰጥም ለበሽተኛ ማዘን ሲገባ እንዴት በሰን በቀን ትፈወሳለህ እንዴት በሰን በትቀን ትድናለህ እያሉ ይጠይቁት ነበረ ለበሽተኛ ማዘን እንዲገባም አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል ስንቶቻችንን ለበሽተኞች የምናዘን ዛሬ በሀገራችን ብዙ ሆስፒታሎች አሉ በዛ ሆስፒታሎች ደግሞ የሚረዱ ብዙ በሽተኞች አሉ ስንቶቻችን ቅድሚያ እንሰጣቸዋለን ይሄ የባሰበት ነው ይሄ ከኔ በላይ ችግር ያለበት ነው ብለን ሌሎች የተቸገሩትን ቅድሚያ የምንሰጣቸው ስንቶች ነን ሰንበትን ማክበር ይሄ ነው ስለዚህ እየጾሙ ሰውን መበደል እየጸለዩ ሰውን መግደል አምላካችን መዳን ያለም ኢየሱስ ክርስቶስ አይፈቅደውም ስለዚህ በሃይማኖት ስትኖሩ ራሳችሁን እመርምሩ ነው የሚለን ሐዋርያው ብርሃን ዓለም ቅዱስ ጳውሎስ በሃይማኖት ስትኖሩ ራሳችሁን መርምሩ ኑሯችን እንዴት ነው ክርስትናችን እንዴት ነው ዛሬ የእግዚአብሔር ጥሪ በእያንዳንዳችን ጆሮ ይፈሳል መዳን ትፈልጋለህ አዎ ስንቶቻችን በኀጢአት ደዌ ታስረናል ይህን ቀን ስናስበው እኮ መጻጉ የተፈወሰው ካለበት የሥጋ ደዌ ነው እኛ ደግሞ ካለብን የኀጢአት ደዌ የኀጢአት ፈውስ ያስፈልገናል ከዚህ ኃጢአት መውጣት ያስፈልገናል ስለዚህ ሁልጊዜ ቅድሚያ መስጠት ያለብን ነገር ትኩረት አድርገን ወደ ልባችን መመለስ ያስፈልገናል ልባችን ለእግዚአብሔር መስጠት ያስፈልገናል በእግር መመላለስ አይደለም ክርስትና በህይወት መኖር ነው ስለዚህ መዳን ትፈልጋለህ አዎ እፈልጋለሁ ያለፈው ኃጢአት ይበቃኛል ብሎ ተጸጽቶ ንስሐ ገብቶ ቅዱስ ስጋውን ክቡር ደሙን መብላት መጠጣት ያስፈልጋል ሰው ሸክላ ነው ድንገት ይሰበራል ተመክሮ ተመክሮ አንገቱን ያደነደነ አንድ ቀን ሳይሰብር አይቀርም ስብራቱ አይጠገንም ነው የሚለው የእግዚአብሔር ቃል ስለዚህ ከእንደዚህ አይነት ህይወት ለመውጣት የእግዚአብሔርን ጥሪ መስማት መዳን ትፈልጋለህ ልትድን ትወዳለህ ልትድኝ ትፈልጊያለሽ ልትድኑ ትፈልጋላችሁ ሁልጊዜ የእግዚአብሔር የዕለት የዕለት ጥሪ ነው አዎ እንበል እሺ እንበል ኃጢአታችን እንመን በክርስትና ህይወት ስንኖር ራሳችን ሁል ጊዜ እየመረመርን ራሳችን ሁል ጊዜ እያየን የነበረንን ክፍተቶች የነበረንን ጉድለቶች አስተካክለን ቅዱስ ስጋውንና ክቡር ደሙን በልተንና ጠጥተን ሕይወት እንድናገኝ ያስፈልጋል ስለዚህ የባሰ እንዳያገኝህ ተጠንቀቅ ብዙ ኃጢአቶች ሰርተን እግዚአብሔር አይቶ አልፎናል ከዚህ የባሰ ነገር እንዳይገጥመን መጠንቀቅ ያስፈልገናል መመለስ ያስፈልገናል ስለዚህ እግዚአብሔር ጊዜ ሰጠን እግዚአብሔር ዘመን ሰጠን ይህን ዘመን ይህን ጊዜ መጠቀም ካልቻልን የእግዚአብሔር የማዳን ጥሪ እየተነገረን መዳን ትፈልጋለህ እየተባለ ዛሬን መጠቀም ካልቻልን ነገ የኛ አይደለችም ዛሬ መዳን ካልቻልን ዛሬ መለወት ካልቻልን ዛሬ መፈወስ ካልቻልን ዛሬ ወደ እግዚአብሔር ወደ ጽርቅ መንገድ መቅረብ ካልቻልን ነገ አይደለችም ስለዚህ እግዚአብሔር በሰጠን ጊዜ ልንጠቀምበት ያስፈልገናል እግዚአብሔር ዘመን ሰጥቶናል እግዚአብሔር ጊዜ ሰጥቶናል ይህን ጊዜ እንጠቀምበት አንድ ምሳሌ ልንገራችሁና እና የዕለቱን ትምህርት እጨርሳለሁ አንድ አሳ አጥማጅ ነበር ይባላል ይህ አሳ አጥማጅ የዕለት ጉርሱን የአመት ልብሱን የሚያገኘው የሚተዳደረው አሳ በማጥመድ ነበረ ታዲያ ይሄ ሰው አንድ ቀን ባህር አሳ አጥምዶ አሳ ትልቅ አሳ ያገኛል ከባህሩ በጣም ደስ አለው ወደ ባለቤቱ አመጣና ለባለቤቱ ሰጣት ዛሬ ወፍራም ትልቅ አሳ ተይዟል በመረባችን ውስጥ ገብቷል ስለዚህ ዛሬ ጠግበን እናድራለን ጥሩ አሳ እንበላለን እስቲ አዘጋጅ ብሎ ለእራት እንድታዘጋጃት ለባለቤቱ ሰጠ ባለቤቱ አሳውን ለእራት ስታዘጋጅ ሆዱን ከፍታ ስትመለከት አንድ የሚገርም ለየት ያለ ነገር አገኘች ይሄ ምንድነው ከአሳ ሆድ ውስጥ ልዩ የሆነ አልማዝ አገኘች በእርግጥ ብዙ ጊዜ በመጽሐፍ ቅዱስም በገርላ በድርሳናትም ከባህር ውስጥ ስለሚገኙ የተለያዩ ነገሮች ይነገራል የዚህ አልማዝ ግን የተለየ ነበረ በጣም የሚገርምና የሚደንግ አልማዝ ነበረ ውድ ባለቤት ያለችው የሚገርም ነገር ነው ሆድ ውስጥ ይህን የመሰለ አልማዝ አገኘሁ በጣም ደስ አለው በቃ እግዚአብሔር ከዚህ የተሻለ እንድንኖር ፈልጓል ማለት ነው በቃ ጎረቤት ነበረው የወርቅ ነጋዴ ለሱ ለጎረቤቴ እሸጥለታለሁ ከዛ በኋላ ኑሯችን ይቀይራል ከዚህ ከምንኖርበት አኗኗር እንወጣለን እንለያለን ብሎ ለጓደኛው ለጎረቤቱ ለወርቅ ነጋዴው ያንን አልማዝ ይዞለት ሄድና ጓደኛውን አነጋገረው ይሁልህ አለው ሆድ ውስጥ የኔ መሰለ አልማዝ አገኘን ስለዚህ አንተ ትገዛኛለህ አንተ የወርቅ ነጋዴ ነህ ስለ አልማዝ ደግሞ አንተ ታውቃለህ ብዬ መጣሁ አለው ሰውየውም ይህንን አሳው ሆድ ውስጥ የተገኘውን አልማዝ ተመለከተና የሚገርም ነገር ነው በጣም ደስ ይላል እድለኛ ነህ እግዚአብሔር ትልቅ ነገር ሰጥቷል ነገር ግን እኔ ይህንን በግራም ደረጃ እንኳን አይቼው አላቀም አቅም የለይም ያለኝን ቤቴን አፍቴን ንብረቴን መኪናዬን ሁሉ ብሸጥልህ ይህንን አልማዝ አይመጥ ነውም ምን አልባት ለኛ ወርቅ የሚሸጥልን ታላቂቱ ከተማ ጋር ያለ አንድ የወርቅ ነጋዴ አለ እሱ ከኛ የተሻለ አቅም ስላለው ይገዛ ከሆነ ለሱ ሄደህ አነጋግረው አለው እሱ በጣም ደስ አለው በቃ ከዚህ ከጎረቤቱ ሀፍታም ብሎ ቁጥር አንድ ጥራ ቢባል የሚጠራው ባለጸጋ እሱ አቅም የለኝም ሲለው ገረመው ደነቀው አልማዙ ያገኘው አልማዙ ያለው ዋጋ ትልቅ መሆኑን ተረዳ ከዛ በኋላ ወደ ታላቂቱ ከተማ ወደ ነበረው ወደ አንድ የወርቅ ነጋዴ ሄደ ዛም ሲያናግረው እንዲሁ አለው በእውነት በጣም እድለኛ ነህ አለው ይህንን አልማዝ የመግዛት አቅም የለኝም ያለኝን ሀብቴን ንብረቴን የምታየውም ሁሉ ብሰጥህ እኳን ይህንን አልማዝ አይመጥንም አለው ታዲያ ምን ይሻለኛል አለው ምናልባት አገረ ገዢውን ንጉሱን ሄደህ የግዙኝ ብለህ ጠይቃቸው እሳቸው ሀፍት ንብረት ካላቸው ይህንን አልማዝ የሚመጥን ነገር ሊኖራቸው የሚችለውም እሳቸው ስለሆኑ ወደ ንጉሱ ሂዳለውና ወደ ንጉሱ አመላከተው በጣም ሰውዬው ተገረመ ያገኘው ነገር የተሰጠው ነገር ምን ያክል ክቡር ትልቅ ዋጋ እንዳለው እየተረዳ ወደ ንጉሱ ሄደ ቤተ መንግሥት ደረሰ ከዛ በኋላ ምን ፈልገህ ነው አሉት አይ እንደዚህ አይነት አግኝቼ ነበር ንጉሥ እንደሚገዙ ይሰምቼ ነው አለ ንጉሱ አስጠሩትና ግባ በለው ተባለ ገባ ከገባ በኋላ ምንድነው አሉት ይሄው ከአሳውድ ውስጥ አግኝቼ ነበር ሁለት ወርቅ ነጋዴዎች አገኘሁኝ እነሱ አቅም የለንም ያለንን ሀብታችን ቤታችን ንብረታችን ብንሸጥ ይህንን አይመጥነውም አሉኝ ወደ እርስዎ አመላከቱኝ እርስዎ እንዲገዙኝ ነው አላቸው በጣም ጥሩ ነው አዎ በጣም ልዩ የሆነ አልማዝ ነው እኔ አልማዙን እፈልገዋለሁ ነገር ግን አንተ ምን ያህክል ከኔ ሀፍት ምን ያክሉን የመውሰድ አቅም አለ አሉት አረ ንጉሥ እኔ ኮተራ ደሃነኝ አሳ አጥምጄ የምተዳደር ሰው ነበርኩኝ የዕለት ጉርሴን የአመት ልብሴን የማገኘው ባህር ላይ በማገኘው አሳ ነው አሳጥ ምጄ በማገኘው ኑሮ ነው የምተዳደረው ይሄ ይበቃል ብለው የሚያምኑትን ነገር ይስጡኝ አላቸው አይንደሱ አይደለም ለዚህ አልማዝ የሚመጥነውን ነገር ዋጋ ለመስጠት እኔና አንድ አንዱ ገባለን እንፈራረማለን አሉት ምንድነው አላቸው እንግዲህ ሶስት ትልልቅ መጋዘኖች አሉኝ አሉት ከነዚህ ትልልቅ መጋዘኖች ውስጥ አንተ የወደድከውንና የመረጥከውን ከውን 6 ሰዓታት ያክል ከአዳራሹ ወይንም ከመጋዘኑ እያወጣህ ከዛ በኋላ በቃይ ስትል ልክ ስድስት ሰዓት ሲሞላ ያለህን ያወጣኸውን ንብረት በሙሉ ወደ ፈለከው ቦታ ተጭኖልህ ትሄዳለህ አሉት ስለዚህ ሶስት የተለያዩ መጋዘኖች አሉኝ ነገር ግን እኔ ወስዳለሁ አንተ ለስድስት ሰዓት በተሰጠህ ሰዓት እንድትጠቀም ነገር ግን ስድስት ሰዓት ከሞላ የያስከውን አስቀምጠህ ያወጣኸውን ይዘህ ትሄዳለህ በዚህ ፈርም እኔ አልማዙን ወስዳለሁ አሉት እሺ አለ ንጉሥ አለ እኔ ኮ ሁለት ሰዓት ይበቃኛል አለ አይ ለዚህ አልማዝ የሚመጥ ነው ስድስት ሰዓት ነውና ስድስት ሰዓት ሰጥቻለሁ አሉ እንግዲህ በመጀመሪያ እነዚህ ሶስት መጋዘኖች ሦስት የተለያዩ ነገሮች ያሉበት ነው የመጀመሪያው ተራ ሰዎች በልተውትና ጠጥተውት የማያውቁት የምግብና የመጠጥ አይነት ያለበት መጋዘን ሁለተኛው ደግሞ እንዲሁ በኑሯቸው የተሻለ ኑሮ እንኖራለን የሚሉ ሰዎች ተኝተውበት የማያውቁት ልዩ የሆነ አልጋ ያለበት በጥሩ ሁኔታ የተነጠፉ በጥሩ ሁኔታ የተፈረሹ አልጋዎች ያሉበት የአልጋ መጋዘን ነበረ ሶስተኛ ደግሞ የተለያዩ ከአልማዝ ጀምሮ እስከ ብር ድረስ ያሉበት መጋዘን በሳጥን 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 ሆነው የተቀመጡበት መጋዘን ነበር ከነዚህ 3 መጋዘኖች አንተ የወደድከውን አንተ የፈለግከውን አንተ የመረጥከውን አውጣ ነፃነቱ ተሰጥቷል ጊዜው ተሰጥቶሃል ሰዓቱ ተሰጥቷል ጀምር ተባለ እኔ ስድስት ሰዓት ምን ያደርግልኛል አለ እኔ ሁለት ሰዓት ይበቃኛል እስቲ መጀመሪያ በልቸውንና ጠጥቸው የማላቀውን ምግብ ልብላና ልጠጣ አለ ከዛ በኋላ አሁንም ቀሪ ሰዓት አለኝ ብዙ ሰዓት አለኝ ስለዚህ በቀሪው ሰዓት እንደገና ወርቁን ወስዳለሁ ከዛ መጀመሪያ በላ ጠጣ ደስ አለው ስጋውን አስደሰተ ከዛ አለፍ ብሎ ሲመለከተው ተኝቶበት የማያቀውን አልጋ ተመለከተ በቃ አሁን በጣም ሰፊ ሰዓት አለኝ ሰፊ ጊዜ አለኝ ብዙ ሰዓት አለኝ ሌላውን ጊዜ ትንሽ ልተኛና ሁለት ሰዓት ሲቀረኝ ሁለት ሰዓት ተነስቼ ወርቁ ንወስዳለሁ ብሎ አልጋው ላይ ተኛ ስድስት ሰዓት ሞላ ንጉሱ እንዲህ አለ በሉ ያንን ባለ አልማዙን ሰው በቃ በሉት አለ ሲወጡ ተኝቶ አገኙት ተነስ አሉት ውጣ ከቤተ መንግስት አሉት እንዴ ወርቁን እኮ አልመረጥኩም አለ ንጉሱ አስጠሩና ጊዜ ሰጥቼህ ነበረ ነገር ግን አንተ በተሰጠህ ጊዜ የመረጥከው ስጋዊ መብል ነው መብላት መጠጣት መተኛትን ነው ወርቁን አልመረጥክም እኔ ግን አልማዜን ወስዳለው አንተ ግን ከቤተ መንግሥት ውጣ ተብሎ ተባረረ ምናልባት ይህንን ታሪክ ስትሰሙ ብዙዎቻችን በዚህ ሰው ላይ እንፈርድ ይሆናል ምን አይነት የዋህ ነው ምን አይነት ጅል ነው እንዴት ወርቅ ተቀምጦ ተራ ስጋዊ መብል ስጋዊ መጠጥ ምኝታ ይመርጣል ትሉ ይሆናል እናንተ ብትሆኑ የትኛውን ትመርጣላችሁ እንደ ንጉሡ አባቶቻችን ሲያስተምሩ እግዚአብሔር ለእያንዳንዳችን ጊዜ ሰጥቶናል መዳን ትፈልጋለህ የሚለውን ጥሪ ተነግሮን ጊዜ ተሰጥቶን ሰዓት ተሰጥቶን እኛ ምን እየመረጥን ነው መዳን ትፈልጋለህ እሺ ብለን ቅዱስ ስጋውን ክቡር ደሙን መርጠናል ወይ ወርቅ መምረጥ መልካም ስነ ምግባርን ማዳበር ነው መያዝ ነው ወርቅ መምረት ትዕግስተኛ መሆን ነው ወርቅ መምረጥ የመልካም ተምሳሌት መሆን ነው ስንቶቻችን ይህን እያደረግን ነው እንደ ሰውየው ስጋዊ መብል እንደመረጠው ስጋዊ ምኝታ እንደመረጠው ሁላችንም በኃጢያት ውስጥ እንኖራለን ስጋዊ ተብሎ የተገለጸው በምሳሌ የተቀመጠው ለተለት የምንሰራው የስጋ ኃጢያት ነው በስጋችን በሰውነታችን የምንሰራው የእግዚአብሔር ቤተ መቅደስ ሰውነታችን የምናረክስበት ህይወት ነው ጊዜ ግን እግዚአብሔር ሰጥቶን ነበረ እንድንድን ዘንድ ጊዜ ሰጥቶን ነበር ጥሪ ጠርቶን ነበር መዳን ትፈልጋለት ተብለ ተጠርተን ነበረ ነገር ግን በጊዜያችን አልተጠቀምንም ስለዚህ ይህንን አውቀን ተረርተን መጻጉ የዳነበት ሚስጥር ተረርተን እኛም ራሳችን መዳን ትፈልጋለህ ስንባል ምክንያታችን ወደ ኋላ ጥለን ራሳችን ዝቅ በማድረግ በንስሐ ህይወት እንድንኖር አምላካችን እግዚአብሔር ይርዳን ያስተማረን የመከረን የገሰጸን አምላካችን ስሙ የተመሰገነ ይሁን የእናታችን የእመቤታችን የንጽተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት ዘወትር ከኛ አይለይ ወስባት ለእግዚአብሔር